የሌለበት ነገር ነው። ሰርፕራይዝ አለው። ይሄን ሰርፕራይዝ በምን መልኩ የሚለውን ሽቶ ብሬ ክራምሊ ደም ያለውን ክራምሊ ደም ራችን አይደል እንዴ? ወሎዬ አይደለንም እንዴ አንተ? አዎ፣ አምሮባችሁ ታዳሚያችሁና እናንተ እና እንዴ ወሎ ላይ ነው ሞቴም ሰርግ የሚያምር። ቆይ ቆይ፣ አረ ነገር ሊሆን አይቻልም። ትታሰር ወገብ እኮ አለ አሳጥሮ ያሁን ማን ሙት ሸከዋ ሀይ ቁበት ሽን ከቶ ሚጀርስ ዘመሮ ከምጠሉ እኔም ጠላዋቸው ያታሳገኝ እጅ የምትናቸው ያታገኝና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናላችን ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ሰላም ብለናል። ዛሬ የመጣ ነው በአዲስ ነገር ነው። ጀማል እንደምታውቁት ኬሚሴ ነው ያለው። እንግዲህ ወሎ ኬሚሴ የቱሪስት መዳረሻ ልላት እችላለሁ ራሱ እና እንግዲህ ይችን ከተማ ጀማል ጎብኝቶ አሁን ወደ ባቲ እንግዲህ ወደ ውቢቷ ባቲ ሲሄድ ደግሞ እንዲሁ መሄድ የለበትም። በነገራችን ላይ የባቲና የኬሚሴ ባህል ይመሳሰላልና እሱ ደግሞ ያው ከውጭ መንጣቱን ተከትሎ እንደዚሁ ፏ ብትን ላደረገው ነው። ይህንን እንግዲህ እንዴት እንደማደርገው አብራችሁ ተከታተሉ። ላይክ መረሳት የሌለበት ነገር ነው። ሰርፕራይዝ አለው። ይህንን ሰርፕራይዝ በምን መልኩ የሚለውን በጉጉት ላይክ አድርግ፣ ላይክ አድርግ። ይኸው እንግዲህ ዛሬ ሰርፕራይዝ ነው፣ ሰርፕራይዝ ነው። አዎ፣ የሚጀመረው ቅድሚያ ይዋ ኧረ በለው የሀገር ልብስ ማሻለው። ይኸው እንግዲህ ይኸው በለው በለው እንግዲህ ካሜራማን ይኸውና፣ ይሄ አታጓጓ። አያ ልልበስ ይለበስ። አዎ አይዋ ይደገማል ደግሞ ይኸው ይዳም ይኸው ደግሞ ያው እስቲ የምታጠቀው ነው። አዎ በደንብ ታጠቀው እንጂ እንዴት አድርጌ ነው የምታጠቀው? እንደዚህ። አዎ እና በደንብ አለበስ እንጂ አንተ እራስህ መታጠቅ አትተው። አልብሳው ይህ የምታዩት መታጠቅ የማይችል እንደምታዩት የሀገሩን ባህል እራሱ ይረሳል። በዚሁ አጋጣሚ ራሴን መተው ስላልፈለግኩኝ በዚሁ አጋጣሚ ራሴን መተው አልጨረስክም። አንተ ነው ይሄ እንደዚህ ነው የሚደረገው። አይዋ እስቲ ይሄ እኔ በጣም ነው የምችልበት፣ በጣም ነው የምችልበት። ዝም ብሎ እቺ በጣም ደስ ትላለች። ይሄው እንግዲህ ይሄ እንደዚህ ነው፣ እንደዚህ አውቅ ያለው። አረ አውቅ ያለው። አይዋ እንደዚህ ነው፣ እንደዚህ ፊት ለፊት ሰላም ሰላም፣ ጤና ይስጥልን የዳውድ እና የጀማል ዩቲዩብ ተከታታዮች በሙሉ። በዛሬው ዕለት ሁለት ጓደኛሞች ፍቅራቸውን የሚያሳዩብን ቀን ነውና እኛንም ፍቅር ምን እንደሆነ ከነሱ እየተማርን ነው። ሳውዲም ጓደኝነታቸው ቀጥሎ በኢትዮጵያ ላይም ውዴታቸውን እያሳዩን ነው። በዚህ አጋጣሚ እኛ የደስታቸው ተካፋይ ሆነን አብረን ተገኝተናል። ላይክ እና ሼር የምታደርጉ አትርሱ። ወገብም አላት ሲጣረፉ ወገብም አለ በአንድ። አንተ ይሄ ሆዴ ታየህ እኮ በቃ አንተ ሆዳም፣ ይሄ ሆዴ ገታጠቅኩ አባቴ። ገና እንዴት ይሻለኛል? አልሆነኝም እኮ ልላለሁ። እስቲ እስቲ እና ቆይ ቆይ፣ ኧረ ነገር ሊሆነኝ አልቻለም።
ትታሰር ወገብ እኮ አለ አሳጥሮ አይዋ የማንለዋት ለካ ያው አንገት ላይ ነው መስጠካ ና ካላራው ቆይ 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 አራዝም አራዝም ያዛንተ ነው እንደዚህ ነው እቺ የምትደረገው አንገት ላይ ያለውን አስተካክል ነው እጅ ላይ እጅ እንደዚህ ናት እቺ አቃለው እኮ ባይ ጸጉሬ ላይ አይዋ ታበቶን ለዋ ትታያለህ አጥበው አንጠላ አጥብልህ አንተ እኮ ማስፋት ነው ማጥበብ ሰፋ አይደል እ ጠበበ እዚህ ጠበኛል ሰፋኝ እንት ጠበበኛው አዎ አስፋልኝ ና ይሄው ሰፋ ዛሬ ምንም ባስመለከተ ነው ዛሬ ተገናኝታችሁ እንኳን ያ የወሎ ነው የባህል ልብስ ለብሳችሁ እንደ ሀገራችን አይደል እንደ ወሎዬ አይደለንም እንደ አንተ አዎ አምሮባችሁ ታዳሚያችሁና እናንተ ነው እና እንዴ ትቀልዳለህ እስቲ እንዴ ነው ሄድዋል ድሮ ድሮ ኢትዮጵያን መሰላችሁ እስቲ እንዴ ነው አረ ዳውድ አልብሰኝ እንታ አንተ እኮ በቃ አልፈጠንክም ተንከረፈፍ ካንተ ክርፍፍ አቤት እና አምሮብኛል እራት ቅና አንተ ሰውዬ ቆይ እኔ ልሰርለት እንጂ ላልብሶ ሰርፕራይዝ ብሎ ይኸው እኔ ሆነኝ ማስርለት እኔ ፈቃድ እንጂ ሊወልቅ አለ አይወልቅም እንደዚህ ሲሆን ነው አሪፉ አያ ካላስ ዝም ብለህ እንደዚህ አድርጋ እንቅላቴ ላይ ማስረው ያለ ሰር ጎፈር ይሄናል እቺ ተስተካክላለች ወይስ ልቀይራት ቦታ እንደዚህ እንደዚህ አምራለች እስቲ የኔ ጸጉር የለም ጸጉር አሪፍ ነው እንዴት ያቺ ወሎ እንዴት ነው እንጨፍራ እንደዚህ ብለን እንዴት ነው ወሎዬ እንደዚህ ብትጨፍር ማለት ነው ያቺ ሙዚቃ ብትከፈትና ጭፈራ ብናረግበት እንዲህ ዱላ ይዘህ አያ ላ እንትን ያበላሻል ወይ ይቋረጥና የጭፈራ ሌላ እናርገው አይ አሁን የሚያዝ እንግዲህ እንደዚህ ነው ያው ተያይዘን ትንሽ ወክ በዛ እንውጣ መሰለኝ ቪዲዮ ሳይቋረጥ ይቋረጥ ይሄ የለበስንበት ነው አሁን ተመልካች ያላችሁ የገባችሁ የተናገራችሁ እሺ ሰላም በዛ ሰላም ሰላም ተመልካቾቻችን እንግዲህ ዛሬ ባህል ልብሳችንን ለብሰናል ከሚሴ ላይ ነው ያለነው የከሚሴን ባህል የባቲ የሁሉንም የወሎን አጠቃሎ ነው